በክልል ወጭ ደረጃ የሚሰጠውን የ8ኛ ክፍል ፈተና በሀገር አቀፍ ደረጃ እንደ ብሔራዊ ፈተና ለመስጠት የተሰራ መሆኑን የትምህርት ሚኒስቴር አስታውቋል። በትላንት ምሽት የአዲስ ነገር ጥንቅራችን ወደ እናንተ እንዳደረስነው ሚኒስቴር መስሪያ ቤቱ ይህንን ያለው የ2015 በጀት ዓመት የመጀመሪያ ሩብ ዓመት የሥራ አፈጻጸሙን ባስገመገመበት ወቅት ነው። በዚህ ውይይት ጊዜ በውጭ ምንዛሬ ጭምር የትምህርት ክፍያ የሚጠይቁ ዓለም አቀፍ ትምህርት ቤቶች ጉዳይም ተነስቷል። ኤርሚያስ በጋሻው ተጨማሪውን አዘጋጅቶታል። ትምህርት ሚኒስቴር የ2015 በጀት ዓመት የመጀመሪያ ሩብ ዓመት የሥራ አፈጻጸሙን በሕዝብ እንደራሴዎች ምክር ቤት ለሰው ሀብት ልማት ሥራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ባቀረበበት ጊዜ የትምህርት ጥራትን የማስጠበቅ ጉዳይ ትልቅ መነጋገሪያ አጀንዳ ነበር። በዚሁ ጊዜ የትምህርት ጥራትን ለማስጠበቅ ከሚተገበሩ በርካታ ማሻሻያዎች መካከል የፈተና አሰጣጥ አንዱ መሆኑ ተነስቷል። ትምህርት ሚኒስቴርም ከዚህ አንጻር በዘንድሮ በ12ኛ ክፍል ብሔራዊ ፈተና የታየውን መልካም ልምድ ወደ 8ኛ ክፍልም ለማውረድ ማቀዱን ያስታወቀው 8ኛ ክፍል ብሔራዊ ፈተና ለማድረግ በ2015 በዚህ ዓመት ዝግጅት እያካሄድን ያለ ነው። ከክልሎች ጋር ትምህርት ሚኒስቴር ተግባብቷል። እንደምታውቁት የክልሎች ማንዴት ስለሆነ ክልሎቹ ግን ሀገራዊ ፈተና መሆን ማለት የሚለውን የትምህርት ሚኒስቴርን አቅጣጫ ተቀብለው ሀገራዊ ፈተና ይዘጋጃል። ሀገራዊ ፈተና ከተዘጋጀ በኋላ ትምህርት ሚኒስቴር ወደ እያንዳንዱ የማስተማሪያ ቋንቋ አስተርጉሞ ለክልሎቹ በብሔራዊ ፈተናነት የሚሰጥ ይሆናል። ከዚሁ የጥራት ጉዳይ ጋር በተያያዘ አንደኛ ደረጃ ትምህርት ተምረው ማንበብ ስለማይችሉ ተማሪዎች ጉዳይ ተነስቷል። ቋሚ ኮሚቴውም በዝቅተኛ የትምህርት እርከን የተማሪዎች የንባብ ችሎታ አጠያያቂ እየሆነ ስለመምጣቱ ጥያቄ ሰንዝሮ ነበር። ዶክተር ፋንታ ማንደፍሮም ለዚህ ምላሽ ሰጥተዋል። ይሄ በ31ኛው የትምህርት ጉባኤ ላይ በከፍተኛ ሁኔታ ውይይት ከተደረገበትና መግባባት ከተደረሰባቸው አንዱ ጉልህ ነገር ነው። ለነዚህ ብዙ መንስኤዎች አሏቸው። ከመንስኤዎቹም አንዱ ለረጅም ዓመታት ነጻ ከክፍል ክፍል መሸጋገር ያመጣብን ጫና ነው። ተማሪዎች ማንበብ፣ መጻፍ፣ ማስላት በሚችሉበት የትምህርት የክፍል ደረጃ ላይ ችለዋል ወይ የሚል ምንም አይነት ምዘና ሳይደረግላቸው የነጻ ዝውውር ወይም ፍሪ ፕሮሞሽን የምንለው ስርዓት ያመጣብን ጫና ስለሆነ ጥያቄውም በፖሊሲ ማዕቀፍ ምን ታስቧል ለተባለው ተማሪዎች ከገቡበት ቀን ጀምሮ ትልቅ ክትትልና ድጋፍ ተደርጎላቸው ከክፍል ወደ ክፍል ግን ለክፍሉ ይመጥናል የተባለው ትምህርት ማጠናቀቃቸውን የሚያሳይ የምዘና ስርዓት ተደርጎላቸው ከክፍል ክፍል የሚሸጋገሩ ይሆናል። ትምህርት ሚኒስቴር በተያዘው በጀት ዓመት እቅዱ 50 ልዩ የአዳሪ ትምህርት ቤቶችን ገንብቶ ለ2016 የትምህርት ዘመን ዝግጁ ለማድረግ ጥረት እንደሚያደርግ ገልጿል። ይህ በእንዲህ እንዳለ ደግሞ በሰሜን ኢትዮጵያው ጦርነት ከተጎዱ ትምህርት ቤቶች መካከል መልሶ ለመገንባት በእቅድ የተያዘው 200 ትምህርት ቤቶችን ብቻ መሆኑ ተገልጿል። ከሰው ሀብት ልማት ሥራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከውድመቱ ስፋት አንጻር ይህ እቅድ አላነሰም ወይ ተብሎ ጥያቄ ተሰንዝሮ ነበር። የወደሙት ቁጥራቸው እጅግ ሰፊ በመሆኑ መልሰን ደግሞ ደረጃቸው የጎደሉ ትምህርት ቤቶችን መገንባት ስላልፈለግን የምንገነባው ከፈረሱት ጋር ሲተያይ እውነትም ዝቅተኛ ሊያስብለው ይችላል። የሚጠይቀው ሀብት ግን እጅግ ሰፊ መሆኑን ለማስገንዘብ ነው። መልሰን ደግሞ ደረጃቸው የጎደሉ ትምህርት ቤቶችን መገንባት ስላልፈለግን የምንገነባው ከፈረሱት ጋር ሲተያይ እውነትም ዝቅተኛ ሊያስብለው ይችላል። የሚጠይቀው ሀብት ግን እጅግ ሰፊ መሆኑን ለማስገንዘብ ነው። ሌላኛው በዚህ መድረክ ላይ የተነሳው ጉዳይ ደግሞ አለመጠን ከፍተኛ ክፍያ የሚጠይቁና በየራሳቸው ስርዓተ ትምህርት ስለሚያስተምሩ የግልና ዓለም አቀፍ እንዲሁም የማህበረሰብ ትምህርት ቤቶች ጉዳይ ነበር። ታዲያ ትምህርት ቤቶቹ በውጭ ምንዛሬ ሳይቀር ክፍያ እየጠየቁ ስለመሆኑም ተሰምቷል። ሚኒስቴር መስሪያ ቤቱ በዚህ ረገድ ምን አስቦ ይሆን? የብሔራዊ የኢትዮጵያ ብሔራዊ ባንክ በምንም አይነት የትም ቦታ የሚከፈል ክፍያ በውጭ ምንዛሪ መሆን አይችልም የሚል ህግ አለ። አይ ክሊርሊ የወጣ ህግ አለ። ሶ ምንድነው ያደረግነው? በእነኚህ እንትኖች ጥያቄው ስለተጠየቀ ነው። እኛ ደብዳቤ ጽፈን ለጀርመን ትምህርት ቤት እና ለሌሎቹ በዶላር ማስከፈል አትችሉም የኢትዮጵያን ህግ እንትን ያደርጋል። ይሄንን ለማድረግ ከፈለጋችሁ ከብሔራዊ ባንክ ፈቃድ ማግኘት አለባችሁ ፎርዋት ኤቨር። እስከዛ ድረስ
መቀበል የምትችሉት በብር ነው ብለን ነው የሰጠነው። የጀርመን ትምህርት ቤት የለም ይሄንን አልቀበልም ብሎ ዘን ላቃቤ ህግ ደብዳቤ ተጽፎ እንግዲህ በክስም የሚሄድ ከሆነ ቢኮስ ከኛ ኃላፊነት ይወጣል ያን የህግ ጉዳይ ሲሆን ሶዛ ነው ያለው።